የተነባቢዋና በየሳምንቱ የምትታተመው ፍትህ መጽሔት ማኔጂንግ ዳይሬክተር ጋዜጠኛ ተመስገን ደሳለኝ በጸጥታ ኃይሎች ቁጥጥር ስር መዋሉን ወንድሙ ታሪኩ ደሳለኝ ተናገሩ። የጋዜጠኛ ተመስገን ደሳለኝ ወንድም ታሪኩ ደሳለኝ ከጋዜጠኛው የስራ ባልደረቦች ተደውሎ ተነገረኝ ያሉትን ሲገልጹ፣ ጋዜጠኛ ተመስገን ደሳለኝ በሁለት መኪና የመጡ ሲቪል የለበሱና የጸጥታ ኃይሎች ነን ያሉ ሰዎች ይዘውት ሄደዋል ብሏል። የወሰዱት ሰዎች ማን እንደሆኑና የት እንደወሰዱት እንደማያውቁም ታሪኩ ደሳለኝ ተናግረዋል። የስራ ባልደረቦቹ በሁለት መኪና በመጡ ሲቪል የለበሱ የጸጥታ ኃይሎች ነን ባሉ ሰዎች ይዘውት ሄደዋል። ይህን የነገሩት ማን እንደሆኑ የት እንደተወሰደ የሚታወቅ ነገር የለም። አላወቁኝም። አሁን ተደውሎ ነው የተነገረኝ። የራሴ ቢሮ ነበር። ጋዜጠኛ ተመስገን ደሳለኝ ከዓመት በፊት ጥቅምት 5 ቀን 2013 ዓ.ም ከመጽሔት ስራው ጋር በተገናኘ ለአንድ ቀን ታስሮ መለቀቁ ይታወሳል። ጋዜጠኛው በኢህአዴግ ዘመን በሚሰራቸው የህትመት የጋዜጠኝነት ስራዎች ምክንያት ለዓመታት በእስር መቆየቱ እና መለቀቁም ይታወቃል። ጠንካራ ፖለቲካዊ ሐሳቦችና አመለካከቶችን እንዲሁም መረጃዎችን በመያዝ በየሳምንቱ ለገበያ የምትውለው ፍትህ መጽሔት ተነባቢና በብዙዎች ዘንድ ተፈላጊ የህትመት ውጤት መሆኗን ብዙዎች ይናገራሉ። ኢትዮ ፎረም በተሰኘ የዩቲዩብ ሚዲያ ላይ የተለያዩ ዝግጅቶችን በማቅረብ የሚታወቀው ጋዜጠኛ ያየሰው ሽመልስ በቁጥጥር ስር መዋሉን ሰምተናል። የጋዜጠኛው ጠበቃ የሆኑት አቶ ታደለ እንዳሉት ያየሰው በቁጥጥር ስር ሲውል ምንም አይነት ምክንያት አልተሰጠውም። ኦሎ ነው ዛሬ 7 ሰዓት አካባቢ ከሰዓት እንተጠረሳለ ማለት ነው ከቤቱ ከሚኖርበት የካባ ነው ሲቪል የነበሱ የጸጥታ ኃይሎች መጥቶ እንደወሰዱት ተባሮች እያለው ያው አዲስ አበባ ፖሊስ የመጣው የጸጥታ ኃይሎች እንደሆኑ ሲቪል የለበሱ እንደሆኑ መታወቂያ እንዳሳዩት ስጋ የነበር ሰዎች አረጋግጠውልኝ። አዎ ከቤቱ እንደወሰዱት የካባዶ በሚገኝ ፖሊስ ጣቢያ አካባቢ ለትንሽ ደቂቃዎች አቆይተውት ነበር። ከዛ በኋላ ወደ ሶስተኛ እንደሚወስዱት ተናግረው ነው ወደ ሶስተኛ አዲስ አበባ ፖሊስ ኮሚሽን ሶስተኛ በሚባል የሚታወቀው ወይም ደግሞ በዋናው አዲስ አበባ ፖሊስ ኮሚሽን ተብሎ የሚታወቀው ማለት እንደተወሰደ ነው ፖሊሶቹ በሰዓት የገለጹት። እስካሁን ድረስ ምክንያቱ ይሄ ነው የሚል እኔ አላወቅኩም። እስኪ ያው ነገ እንግዲህ ዛሬ ከተያዘ ነገ በ48 ሰዓት ፍርድ ቤት መቅረብ ስላለበት እሱን እንጠባበቃለን። ምን እንደሆነ ምክንያቱም እዛ ፍርድ ቤት እንሰማለን ብለን ነው የምናስበው። ዓለም አቀፉ የጋዜጠኞች መብት ተሟጋች ተቋም ሲፒጄ ትናንት ባወጣው መግለጫ የኢትዮጵያ ባለስልጣናት በቅርቡ የታሰሩ ጋዜጠኞችና የሚዲያ ባለሙያዎችን እንዲፈቱ እንዲሁም ትንኮሳ እንዲያቆሙ ጠይቋል። በአማራ ክልልና በአዲስ አበባ ከግንቦት 11 2014 ዓ.ም ጀምሮ ቢያንስ 11 ጋዜጠኞችና የሚዲያ ሰራተኞች በቁጥጥር ስር መዋላቸውን ተቋሙ ባወጣው መግለጫ አስታውቋል። ከጋዜጠኞቹ በተጨማሪ ከ4500 በላይ ግለሰቦች መንግስት የህግ ማስከበር ብሎ በጠራው ዘመቻ በወንጀል ተጠርጥረው ታስረዋል ብሏል። በቁጥጥር ስር የዋሉት የዩቲዩብ መገናኛ ብዙሃን የሆኑት የአሻራ 5 ጋዜጠኞች፣ 4 የቻናል ንስር ኢንተርናሽናል ብሮድካስቲንግ ኮርፖሬት፣ ኢትዮ ንቃት የተሰኘው ሚዲያ መስራችና ዋና አዘጋጅ መስከረም አበራ እንዲሁም የገበያኑ ሚዲያ መስራችና ባለቤት አቶ ሰለሞን ሹምዬ ናቸው። ዛሬ በቁጥጥር ስር ስለዋሉት ጋዜጠኞች ሲፒጄ መረጃ እንዳለው የጠየቅናቸው የተቋሙ ከሰሃራ በታች አፍሪካ ተወካይ የሆኑት ሙቶርኪ ሙሞ ተከታዩን ብለዋል። Three, 4 years ago, a global media community was celebrating what was happening in Ethiopia. We saw journalists... ከሶስትና አራት ዓመታት በፊት የዓለም አቀፉ የሚዲያ ማህበረሰብ ኢትዮጵያ ውስጥ የመጣው ለውጥ ሲያደንቅ ነበር። ለዓመታት ታስረው የነበሩ ጋዜጠኞች መፈታት ሲጀምሩና ተገቢ ያልነበሩ ህጎች ማሻሻያ ሲደረግባቸው ብዙዎች ለውጥ እንደሚመጣ ተስፋ አድርገው ነበር። አሁን ላይ ግን ከሚዲያ ነጻነት ጋር በተያያዘ አገሪቱ ወደኋላ ነው የተመለሰችው። ኢትዮጵያ ውስጥ ያለው ሁኔታ ለጋዜጠኞች በጣም አስጊ ነው። መንግስት በተደጋጋሚ ጋዜጠኞችን እያሰረና እያስፈራራ ነው። አንዳንዶቹ ምንም አይነት ክስ ሳይቀርብባቸው ለበርካታ ቀናት በእስር እየቆዩ ነው። ይሄ ለእኛም ሆነ ለጋዜጠኞች በጣም አሳሳቢ ነው። ዛሬ በቁጥጥር ስር ውለዋል ስለተባሉት ጋዜጠኞች መረጃው ደርሶናል። ነገር ግን አሁን ላይ መረጃ የማጣራትና የመሰብሰብ ስራ እያከናወንን ነው። በአዲስ አበባ በሽብርና በተለያዩ ወንጀሎች የተጠረጠሩ 349 ሰዎች በቁጥጥር ስር ውለው ምርመራ እየተካሄደባቸው ነው ሲል በፌዴራልና በአዲስ አበባ ፖሊስ የተቋቋመ ግብረ ኃይል መግለጹን የአገር ውስጥ መገናኛ ብዙሃን ዘግበዋል። ሽብርተኝነት፣ የተደራጀ ዘረፋ፣ ሙስናና የተለያዩ ወንጀሎች በከተማዋ ሲፈጸሙና ለመፈጸም የተዘጋጁ ተጠርጣሪዎች መያዛቸው ነው የተዘገበው። አልሸባብ የተለያዩ ግለሰቦችን መርጦ
አዲስ አበባ ያሰረጋቸውና የሽብር ድርጊት ሊፈጽሙ የነበሩ ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተካሄደባቸው ነው ይላል። በፌደራልና በአዲስ አበባ ፖሊስ የተቋቋመው ግብረ ኃይልን ጠቅሶ የወጣው ዜና አሸባሪው ሸኔ በህቡ ተደራይቶ አዲስ አበባ ላይ ሽብር ለመፍጠር የሚያደርገውን እንቅስቃሴም በምርመራ ላይ ነው ተብሏል። በአዲስ አበባ የማህበራዊ ሚዲያን በመጠቀም ብሔርን ከብሔር ህዝብን ከመንግስት ለማጋጨትና በከተማዋ ሁከትና ብጥብጥ እንዲነሳ የሚሰሩ ተጠርጣሪዎች ምርመራ እየተካሄደባቸው ነው ተብሏል። ዘራፊዎች የሃይማኖት ተቋማት ህንፃን በመከራየትና ስውር ቦታዎችን በመጠቀም ወንጀል ሲፈጽሙ የነበሩ ተጠርጣሪዎች እንዲሁም በሙስናና በመሬት ወረራና የግብር ማጭበርበር ወንጀል ሲፈጽሙ የነበሩ ተጠርጣሪዎችን መያዛቸው ተዘግቧል። ይሁንና ይህ ዜናን ይዘን በፌደራልና በአዲስ አበባ ፖሊስ የተቋቋመ ግብረ ኃይል የተባለውን ለመጠየቅ ያደረግነው ጥረት አልተሳካም። ጥረታችን ይቀጥላል። ሰሞኑን ኢትዮጵያ ውስጥ መንግስት በዋናነት በአማራ ክልልና አዲስ አበባ ከተማ ጋዜጠኞችን የማህበረሰብ አንቂዎችንና ሌሎች ከ4000 በላይ የሆኑ ሰዎችን በጅምላ በማሰሩ የመብት ተሟጋቾችና ዓለም አቀፍ የጋዜጠኞች መብት ተከራካሪዎች ብርቱ ነቀፋ እየሰነዘሩበት ነው። ዛሬ በመንግስት ጸጥታ ኃይላት ስለመታሰሩ የተሰማው የፍትህ መጽሔት ዋና አዘጋጅ ጋዜጠኛ ተመስገን ደሳለኝን ሳይጨምር በኢትዮጵያ በቅርቡ 11 ጋዜጠኞችና የመገናኛ አውታር ባለሙያዎች ለእስር መዳረጋቸውን ሲፒጄ ገልጿል። ባለስልጣናት ያሰሯቸውን ጋዜጠኞች በሙሉ ያለምንም ክስ እንዲፈቱ ሲል መዘገቡም ታውቋል። መንግስት የህግ የበላይነትን ለማስከበር በሚል የጀመረው መጠነ ሰፊ የእስር ዘመቻ ለዲፕሎማሲው ጫናዎች በር እንዳይከፍቱ ህጋዊነትን መከተል ይገባል ሲሉ ባለሙያዎች ተናግሯል። ወደ ዘገባው እንለፍ። ለጋዜጠኞች መብት የሚሟገተው ሲፒጄ የተሰኘው ተቋም በኢትዮጵያ በቅርቡ ጋዜጠኞችና የመገናኛ አውታር ባለሙያዎችን ጨምረው አማራ ክልልና አዲስ አበባ ውስጥ መንግስት የህግ ማስከበር ባለው መጠነ ሰፊ ዘመቻ ከ4500 በላይ ሰዎች ህገወጥ ድርጊት ላይ ተሳትፏቸዋል በሚል ለእስር መዳረጋቸውን የገለጠው ከሰሞኑ ነበር። ዛሬ በመንግስት ጸጥታ ኃይሎች ስለመታሰሩ የተሰማው የፍትህ መጽሔት ዋና አዘጋጅ ጋዜጠኛ ተመስገን ደሳለኝ ሳይጨምር በኢትዮጵያ በቅርቡ 11 ጋዜጠኞችና የመገናኛ አውታር ባለሙያዎች ለእስር መዳረጋቸውን ገልጸው ባለስልጣናት ያሰሯቸውን ጋዜጠኞች በሙሉ ያለምንም ክስ እንዲፈቱ ሲል ጠይቋል። ድንበር የለሽ የጋዜጠኞች ቡድን RSF በበኩሉ ሰሜን ምዕራብ ኢትዮጵያ አማራ ክልል ውስጥ የታሰሩ ጋዜጠኞችና መገናኛ አውታሮች እንዲፈቱ ሲል ተመሳሳይ ጥሪውን አስተጋብቷል። በአምቦ ዩኒቨርሲቲ የፖለቲካል ሳይንስ መምህር የሆኑት አቶ ሰለሞን ተፈራ እንደሚሉት እዚህ ጋር መታወቅ ያለበት ነገር ምንድነው? ማንኛውም ሰው የመናገር ነፃነት አለው። የራሱን አቋም መንጸባረቅ በህገ መንግስት የተሰጠ ነው። ነገር ግን በዚህ ማዕቀፍ ውስጥ በህገ መንግስት ሰጥቶ ማቀፍ ውስጥ ሰው የራሱን ሀሳብ መግለጽ መብት እንዳለ ሁሉ የእምነቶችን ማንነቶችን የማሳነስ ተግባራቶች የተከለከሉ ናቸው እና በአሁኑ ሰዓት ያለው ነገሮች ህጋዊን የስርዓት ወይም ደግሞ የህገ በላይነትን ማስከበር ግድ ነው እና መንግስትም ግን ይህ ሲያደርግ በጥንቃቄ መደረግ አለበት። ሌላው ስለ ጉዳዩ አሳሳቢነትና በመንግስት ሊደረግ ስለሚገባው ጥንቃቄ አስተያየታቸውን ያጋሩን የጅማ ዩኒቨርሲቲ የህግ መምህር ፍራውል ታፈሰ ናቸው። ህግ ማስከበር በሚለው ዘመቻ ማፈር ሄድ ሲካሄድ እናያለን። ያለ በቂ ምክንያት አንድም ሰው ማሰር ዜጎችን የነጻነት የሚቃረን ነው። ዜጎች በቤታቸው በሰላም የመኖር መብት አላቸው። መንግስት ደግሞ በተቃራኒ ዜጎች በቤታቸው በሰላም የመኖር መብት እንዲጠበቅላቸው የማድረግ ግዴታ ያለበት አንዳንዶቹን ሰዎች ህግ ማስከበር በሚለው ከንብረታቸው ሲፈናቀሉ እናያለን። ይህም ደግሞ የተለያዩ የሀገራችንም እንዲሁም ደግሞ ዓለም አቀፍ ህጎችን የሚጥስ አይነት ነገር ነው። ስለዚህ አሁን አንድ የሚፈቅድ ህግ ያለ አይመስለኝም። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በበኩሉ ከአራት ቀናት በፊት ባወጣው መግለጫ በፌደራል መንግስትና የክልል የጸጥታ ኃይሎች በተቀናጀ መንገድ የህግ የበላይነት ማስከበር በሚል ባለፉት ጥቂት ቀናት መውሰድ በጀመሩት እርምጃ ጋዜጠኞችና የማህበረሰብ አንቂዎችን ጨምሮ በርካታ ሰዎች ከፍርድ ቤት ትዕዛዝ ውጪ መታሰራቸውን አመልክቷል። አዲስ አበባ ያለው የአሜሪካ ኤምባሲ በበኩሉ የኢትዮጵያ መንግስት ሰሞኑን በጋዜጠኞችና ማህበረሰብ አንቂዎች ላይ ያካሄዳል ያለው የጅምላ እስር ዘገባዎች አሜሪካን እንዳሳሰባት ገልጸው የፌደራልና የክልል የጸጥታ ኃይላት ለህግ የበላይነት ሂደት ተገዢ እንዲሆኑ ሲል የኢሰመኮን መግለጫ አስተጋብቷል። የአምቦ ዩኒቨርሲቲው የፖለቲካል ሳይንስ መምህሩ አቶ ሰለሞን ተፈራ ለሁለት ዓመት የምጠጋው ገደማ ኢትዮጵያ ጦርነት ያለችው በዚህ ጦርነት ውስጥ ደግሞ በመከፋፈል ወይም ደግሞ አለመግባባት በውጭ የተበጠረችው ሊሆን ይችላል፣ የተጓዳጆቹ ሊሆን ይችላሉ። እነዚህ ኃይሎች
ጫና ውስጥ እንድንገባ አድርጎ ነበር። በተለይ ባለፉት አንድ አመት ከምናምን የነበረው የዲፕሎማሲ ቁመና ለኢትዮጵያ ትልቅ ፈታኝ የነበረበት ጊዜ ነበረ። ከቅርብ ጊዜ ወዲህ በተለይ የሲስፋየር ከተደረገ በኋላ ያለው የዲፕሎማሲ ለውጦች ባሉበት ነው እና በዚህ ሁኔታ ግን አሁን ባለው በህግ ማስከበር በሚካሄዱ ውስጥ አንዳንድ መራቢያኖች የራሳቸው ስጋት እየገለጹ ነው እና ስጋታችሁ ምንድን ነው ብለን ስናስብ የእነሱ ስጋት አንደኛ መንግስት ጥንቃቄ እንዳያደርግ ሊደግም ይችላል። በቅርቡ በትግራይና አዋሳኝ የጦርነት ቀጣናዎች የኢትዮጵያ መንግስት ለሰብአዊ ድጋፍ መቀለጠፍ ሲባል ያወጀው የተኩስ አቁም ወጃ አውንታዊ የዲፕሎማሲ ውጤት ማስገኘቱን የሚያነሱት ባለሙያው መንግስት የቀደመ የዲፕሎማሲ ጫና ውስጥ እንዳይገባ አሁንም የጥንቃቄ እርምጃዎችን ቢከተል ብለዋልም። ከምንም በላይ ግን የኢትዮጵያ መንግስት በተለይ ወሳኝ የሆኑ ሀገሮች ላይ ፎከስ በማድረግ የዲፕሎማሲ ስራ መስራት አለበት። በጥንቃቄ ማለት ነው። የዲፕሎማሲ ስራ መስራት ብቻ ሳይሆን ተጨባጭ የሆነ እርምጃዎችን መውሰድ መቻል አለበት። የኢትዮጵያና ወራዊ ሁኔታው ሊቀይር የሚችል ማለት ነው። ዋናው ነገር የበፊቱን ዲፕሎማሲ ክራይሲስ እንዳይከተል መንግስት ንጹሃን ዜጎችን ጥንቃቄ ባደረገ መልኩ ህግ በላይነትን ማስከበር አለበት የሚል ሀሳብ ነው ያለ። ስለ ወቅታዊው የአማራ ክልልና በአዲስ አበባ ስለሚፈጸመው እስራት ከቀናት በፊት ለዶይቼ ቬለ ማብራሪያ የሰጡት የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ መንግስት የህግ የበላይነትን ለማስከበር ይሰራል ባሉት ሰሞነኛ እርምጃዎች ከህግ ውጭ የሚፈጸም እስራት አለመኖሩንና የመለየት ስራው እንደሚከወን መግለጻቸው ይታወሳል። በሲዳማና በኦሮሚያ ክልሎች አዋሳኝ ወረዳዎች ላይ በሰው ህይወትና ንብረት ላይ እየደረሰ ያለውን ሞትና መፈናቀል ለማስቀረት የሁለቱ ክልላዊ መንግስታት ለጉዳዩ ትኩረት እንዲሰጡ ሲል የሲዳማ አንድነት ፓርቲ በምጻሩ ሲአፓ አሳሰበ። ፓርቲው ማሳሰቢያውን የሰጠው የሰሞኑ የሲዳማ ክልል ከኦሮሚያ ክልል በሚጎራበትባቸው የበንሳና ቡራ ወረዳዎች ተፈጽሟል የተባለውን ግድያና መፈናቀል አስመልክቶ ዛሬ ባወጣው መግለጫው ነው። መረጃዎች እንደሚጠቁሙት በሲዳማና በኦሮሚያ ክልል አዋሳኝ ወረዳዎች ላይ ሰሞኑን ሰዎች ተገለዋል፣ የመኖሪያ ቤቶችም ተቃጥለዋል። የዶይቼ ቬለ ዲደብሊው ታማኝ ምንጮች እንዳረጋገጡት የኦሮሚያ ክልልን ከሚጎራበቱት በንሳና ቡራ በተባሉ የሲዳማ ክልል ወረዳዎች ብቻም ከባለፈው ሳምንት ወዲህ ባሉት ጥቂት ቀናት ብቻ ቢያንስ 6 ሰዎች ሞተዋል፣ 17 ሰዎች ቆስለዋል፣ በርካታ መኖሪያ ቤቶችም ተቃጥለዋል። በግድያና ቃጠሎ ዙሪያ እስካሁን ከሲዳማም ሆነ ከኦሮሚያ ክልል መስተዳድሮች በኩል ይፋዊ በሆነ መልኩ የተገለጸ ነገር የለም። ይሁን እንጂ በሲዳማ ክልል የሚንቀሳቀሰው የሲዳማ አንድነት ፓርቲ በሰሞኑ ግድያና ዘረፋ ዙሪያ አለኝ ያለውን ስጋት ዛሬ ባወጣው መግለጫ አስታውቋል። በፓርቲው ጸሐፊ በአቶ መንክር ኃይለ ሚካኤል በቀረበው የፓርቲው መግለጫም ሲያፓ ግድያና ዘረፋው ፖለቲካዊ ተልዕኮ ያዘለ ነው የሚል ድምዳሜ ላይ ባይደርስም በአካባቢው ሰዎች እየተገደሉና እየተዘረፉ ይገኛሉ ብሏል። ሰሞኑን በምስራቅ ሲዳማና ኦሮሚያ መስተዳድሮች በኮንትሮባንድ ንግድና በሌብነት ተሰማርተው በዚህ በሚገኝ ትርፍ በአቋራጭ ለመበልጸግ የሚፈልጉ ወንጀለኞች በሚፈጥሩት ሁከትና ትርምስ በሁለቱ ወንድማማች ህዝቦች መካከል ጦር መሳሪያ ታጥቀው ሰው እየገደሉ የከብትና የንብረት ዘረፋ፣ ቤቶች እያቃጠሉ እየተፈጸመ ያለው ጥፋት ለዘመናት ተስማምተውና ተከባብረው የኖሩ ህዝቦችን ለማጋጨትና ለማጣላት ታስቦ የተፈጸመና እየተፈጸመ ያለ ተራ ወንጀል እንጂ ፖለቲካዊ ተልዕኮ ያዘለ ያለ መሆኑን ከውስጥ አዋቂ ምንጮቻችን የተረዳን ቢሆንም የሁለቱ ክልል መስተዳድሮችና ህዝብ ተባብረው የዚህን ወንጀለኞች ሴራ ማምከን ካልተቻለ እየደረሰ ያለው ሞትና መፈናቀል ለፖለቲካ ደላሎች የጥፋት በር የማይከፍትበት ምክንያት የለም። የሲዳማና የኦሮሚያ ክልል መስተዳድሮች ኃላፊነታቸውን ሊወጡ ይገባል ያለው ፓርቲው በጥቃቱ ለሞቱና ለተፈናቀሉ ካሳ ሊከፍሉ የድርጊቱን ፈጻሚዎችንም በህግ ሊጠይቁ ይገባል ብሏል። መንግስት ኃላፊነቱን ሊወጣ ከፍተኛ ድርሻ አለው። በተለይም የሲዳማ ክልል መንግስትና የኦሮሚያ ክልል መንግስት፣ የፌደራል መንግስትም ይህን በአይነ ቁራኛ መከታተል መቻል አለበት። ስለዚህ ኃላፊነትም ስላለበት እዛ አካባቢ ለተጎዳው፣ ለተዘረፈው፣ ቤቱ ለተቃጠለበት፣ ለተሰደደው፣ ለተፈናቀለው መልሶ ማቋቋም የሚችልበትና እነዛ ወንጀለኞች በህዝብ አማካኝነት ተሰጥተው በህግ የሚዳኙበት ይሄ ካልተሰራ ግጭቱ አይሰፋ ብሎ መታሰብ ስለማይችል ይህ ስጋ ስላለብን ነው ይህን መግለጫና ዛሬ ጋዜጣዊ መግለጫ ለመስጠት ወደዚህ የመጣ ነው። ዶይቼ ቬለ ዲደብሊው በጉዳዩ ላይ የሲዳማና የኦሮሚያ ክልል ባለስልጣናትን በአካልም ሆነ በስልክ ለማነጋገር ቢጥርም የሁለቱም ክልል አመራሮች የገዢው ፓርቲ ባዘጋጀው ስብሰባ ላይ በመሆናቸው አግኝቶ ምላሻቸውን ማካተት አልቻለም። በሲዳማ ክልል በንሳ ወረዳ ሐመሾ ቦረና ቀበሌና በቡራ ወረዳ የሳንጎታ ቀበሌ ነዋሪዎች ግን የሰሞኑ ጥቃት ያልጠበቁት መሆኑን በመግለጽ አሁንም በስጋት ውስጥ እንደሚገኙ ነው ለዶይቼ ቬለ ዲደብሊው በስልክ የገለጹት።
ግጭት ይነሳል። ግን የአሁኑ ትንሽ ለየት የሚያደርገው ምንም ባልነበረበት ሁኔታ ተጓዦች ናቸው። ትንሽ ለየት ይላል። መሳሪያው ራሱ ከዚህ በፊት ተነበረው ብዙ ቤቶች ተቃጥሏል፣ ሰዎችም ሞተዋል። ኦልሬዲ እኔ እስከ 6 ሰው ሆስፒታል አይቻለኝ የሞቱትን ማለት ነው በእንሳ ሆስፒታል። እና እንደዚህ አይነት ነገር አለ። ያው ብዙ ቤቶች ተቃጥሏል ከዚህም ከዛ። በዚህ ላይ መንግስት ትኩረት ሰጥቶ ቢሰራ አካባቢው ሰላማዊ ቢሆን። ስጋቱ ግን አለ። መንግስቱን የሆነ መከላከያ ተልእኮ መሀሉን አሁን ትንሽ ተረጋግቶ ነበረ፣ ግን ልባችን ድንጋጤ ላይ ስለሆነ በጣም ስጋት ላይ ነን ነው። አሁንም አንድ ቀንም እንደዛ ስንት ሰው ይሞተናል ብለን በስጋት ላይ ነን ነበረ።